ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ለኮሮና ሩጫ ወደ ድድ ማስጫ በአዲስ አበባ ጨርቆስ ድድ ማስጫ ተብሎ በሚጠራው አካባቢ ፀሐይ የተባለችው ወይዘሮ ስንቱን ከኮሮና አገናኘችው። ከከተማው የተለያየ አካባቢዎች ኮሮናን ብሎ ድድ ማስጫ ያደረሰ ሁሉ ኮሮናውን ማፈሱ አይቀርም ተባልኩ። ኮሮናው ጉሮሮን ያቃጠለ በላብ ያሰመጠ በንባ ያነፋረቀም ወዳጁ ብዙ ነው። ለምን ቢሉ ኮሮናው ከሚያቃጥሉ ነገሮች ሁሉ ተቀምሞ በሾርባ መልክ እየተሰናዳ ለደንበኛ እንግዳ እየቀረበ ጉሮሮ ከመቃጠሉ ባለፈ ለኮሮና መከላከያ ሊሆን ይችላልም ተብሎ በመታሰቡ ነው የወይዘሮ ፀሐይ ደንበኞች ኮሮና ወዳዶች ወደ ጨርቆስ ድድ ማስጫ ግር ብለው የሚሄዱት አሉ። አርብ ታህሳስ 30 2013 ረፋድ በድሮ ጊዜ ስራፈት ሰዎች ተሰብስበው ይውሉበት ስለነበር ድድ ማስጫ ተብሎ ቀረ ወደ ተባለው ስፍራ ተጓዝኩ። ኮሮናውን እንዲያስተዋውቁኝ የጠየኳቸው የወይዘሮ አደምበኞች እንዲህ አሉ። ኮሮና ስለሚያቃጥለው እሱን ስጠጡ ቆይ ምንድን ነው የሚያደርገው? ምልክ ያልባል፣ አምባ በማን ትሆናል። ታዲያ እንደዚህ እያሰቃየ ለምንድን ነው የምትጠጡት? አይ ኮሮና ይከላከላል። እንደዛ ስላሰበ ጉሮሮ ላይ ይሰማል። ኮሮና ጉሮሮ አካባቢ ችግር ይፈጥራል ተብሎ ስለሚታሰብ እና ምክንያቱም ከፍተኛ ሙቀት ስለሚሰጥ ጉሮሮ አካባቢ በጣም የማቃጠል ስሜት አለው። ኮሮና ነው የሚባለው ስንጠጣው ጉሮሯችን ጋር ያቃጥላል። ሾርባ ነው በቃ ስጠጣ ያቃጥላል። 60 ብር ነው የሚሸጠው። ኮሮና ጉሮሮ ሲያቃጥል ራሱ በሽታውን ይመስላል። ቆይቶ ኮሮና መከላከያ ሊሆን ይችላል ብለን እናስባለን። ስለዚህ የሾርባው ኮሮና ህመምም መድኃኒትም ነው ያለኝን ሰው ስሙ። ከኮሮና ጋር ይመሳሰል። ኮሮና ሲገባ ያቃጥል የለ እንደዛ ነው። ትንሽ ቆይቶ ነው የሚበርደው። በሽታው መድኃኒትም ነው። ወደ ኮሮናው ቤት ገባው። በማብሰያ ክፍል ውስጥ ሶስት እንስቶች ተፍ ተፍ ይላሉ። አንዲቷ ስለ ኮሮናና ደንበኞች ይህን ነገረችኝ። ኮሮና የተባለው በኮሮና ሰዓት ሰው በጣም ይጠቀማል። የሚያቃጥል ነው ሰው በዛ ነው ተወደውት በቃ ይጠቀሙታል ማለት ነው። ይገኛል ሮብና አርብ በጾም ወቅት ይገኛል። ብዙ ደንበኞች አሉት አሉ። አዎ በጣም ከብዙ ቦታ ይመጣሉ። ከርቁ መንገድ ራሱ ይመጣሉ። በቃ ከዛ በኋላ ያሉ ይህንን የኮሮና ወረርሽኝ ኢትዮጵያ ከገባ በኋላ ተጀመረ የተባለውን የሚያቃጥል ሾርባ ኮሮና ብሎ የሰየመው ማን ነው ስል በአመት በዓል ጉድጉድ ሰበብ በቤቷ የነበረችውን ወደ ኮሮናው ቤት ያልመጣችውን ባለቤቷን ፀሐይን በስልክ ጠየኳት። ሰዎች ራሳቸው ናቸው እኮ ኮሮና ብሎ ስም ያወጡለት ራሳቸው ባወጡት ነገር ነው። ስለሚያቃጥላ ስለሚያልባቸው ይሄ በጣም በቃ እነሱ በቃ የኮሮና መድኃኒት ነው ይሄ ይላሉ። እኔ የምለው ወይዘሮ ፀሐይ፣ አንዳንዶች ራሱ ኮሮና ነው ሌሎች ለኮሮና መድኃኒት ይሆናል የሚሉት ሾርባ እንደምን ይዘጋጃል? በተመጋቢው ላይስ የሚፈጥረው ስሜት ምንድን ነው አልኳት። ሾርባ ነው ያው ቅመማ ቅመም ብዙ ነገር ይገባበታል። የሚያቃጥሉ ነገሮች ይገቡበታል። ቁንዶ በርበሬ፣ ሚጥሚጣ፣ ዝንጅብል፣ ሁሉም ነጭ ሽንኩርት፣ ብዙ ነገር እሱ በቃ በጣም በምትጠቀመው ጊዜ ላብ በላብ ነው የሚያደርገው። ናፍኪን እየጨረሱብን ተቸግረናል። እያለቀሱ አዎ፣ እንባቸውም በቃ ያዝረከርካል። ብቻ ሾርባ ነው። አሁን አንድ ኮሮና በስንት ብር የሚሸጠው? ኧረ በጣም በርካሽ ነው። 60 ብር አለው። የራሱ ድሻ አለው፣ ሳህን፣ ሸክላ ሳህን አለው እና ከዳቦ ጋር ነው የሚቀርብልህ። ለራሳችን ብለን በጀመርነው ነው ሰው ቀመሰው። ለምን ይሄ ነገር እኮ በጣም አሪፍ ነው ብሎ በዛው ቀጠሉ። በቃ ያቃጥላል። እኔም ስጠቀሙ እንግዲህ ያውም ባይ መጠን ያልባል። በዚህ መሰለኝ እንግዲህ ሰዎች ራሳቸው ናቸው ስም የሰጡት። ይመጣሉ ራቅ ራቅ ካሉ ቦታም የሚመጡ አሉ። ለዚህ ብለ ይሄ የአፍና የአፍንጫ መሸፈኛ ጭንብል የሚያስወልቀው በማንኪያ እየተጨለፈ ጉሮሮ እያነደደ ወደ ሆድ የሚላከው ኮሮና በብዛት ረቡና አርብ የሚገኝ ነው። የኮሮናን ነገር ኮሮና ያመጣዋልና የተቀረውን ዓለም ትተን በኢትዮጵያችን ከ127,000 በላይ ሰዎች የኮሮና ቫይረስ እንደተገኘባቸው በቫይረሱ ሕይወታቸውን ያጡ ሰዎች ደግሞ ቁጥራቸው ከ1,900 በላይ መሆኑን የጤና ሚኒስቴር መረጃ አሳይቷል። እህስ ጎበዝ፣ እያቃጠለ ወደ ሆድ የሚገባውን የሾርባ ኮሮና በ60 ብር መግዛት ከቻልን ጤናና ሕይወት የሚቀማውን ዓለም አቀፉን ወረርሽኝ ኮሮና በ10 ብር የአፍና አፍንጫ መከላከያ ማስክ እንደምን ማምለጥ ያቅተናል ብንልስ አያስኬድ ይሆን? ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን።